إثيوبيا بوانينيت بقبر نظر في مي مرة يكونمي سرعت بنوراتم أمراض زرفونا للوچم بيكونمي لا يلا تواز توازو كفتنيانو بتلي يا أمراض زرفو بيكونمي لا يلا تواز بكينو باي بالم هون يلا بتنا ينقط سفاو تلك مونون أمراض وچمونو يزرفو يسرع لافيوج يناقرالو በአምራች ዘርፉም በአነስተኛና መካከለኛ ደረጃ የሚገኙ አምራቾች ተወዳዳሪ ምርት ለማምረት በሂደት ላይ ናቸው። ይህም ዘርፉ ነገ የተሻለ እንደሚሆን ተስፋ እንዲጣልበት አድርጓል። አሁን በጣም የውጭም በሚያስነቅ ሁኔታ በሚባል በጣም ጥራት ያላቸው ምርቶች እየተመረቱ ነው የሚገኙት። እዚህም ኤግዚቢሽን ላይ ማየት ይቻላል። በጣም የሚያስደስት ነው። በጣም በሚያኮራ ሁኔታ በጣም የሚያስደስት ነው። ያሉት ነገሮች በጣም ጥራት ያለው ከውጭ ራሱ ለምን ይገባል እስከሚያስብል ድረስ በጣም ጥራት ያላቸው እቃዎች እያየን ነበር። የሰውን ፊድባክ እንደዛ ነው እየመጣ ሄድና እንተናቸው የሰራችሁ እርግጠኛ ናችሁ እስከምንባል ድረስ ቆንጆ ቆንጆ ነገሮች አሉ። ሰው ከላይ ሰው ካለህ ነው ወደ ላይ የምትንጠለጠለው አይነት የሚለውን አስተሳሰብ አሁን ተሰብሯል ብዬ ነው የማስበው። ምክንያቱም አዳዲስ ኢኖቬተሮች እየመጡ ነው። እነዚህ ኢኖቬተሮች ሌሎችን ሲያዩ ስለዚህ ነገ እኔ ብማር ነገ እኔ ጠንክሬ ብሰራ ሰው የደረሰበት ቦታ እደርሳለሁ ትክክለኛ ፖሊሲ አለን ብሎ ያምናል ማለት ነው። አዳዲስ ሐሳብና አዳዲስ ፈጠራዎች ላይ መንግስታችንም ስላተኮረ የላቀ ደረጃ እንደርሳለን በያስባለሁ ያለው። ኢትዮጵያ ያው 120 ሚሊዮን ህዝብ አላት። እሱም አንድ ምቹ ሁኔታ ነው። ሁሉም የሚበላው የሚለብሰው የሚፈርኒሽ የሚያደርገውን ነገር ይመጠቀም የሚችል ህዝብ ነው ያለን። ገበያው አለ። ገበያው አንድ ኦፖርቹኒቲ ስለሆነ ይህን ስራ ለመደገፍ የተዋቀረ ደግሞ ተቋም አለ። ቅድም ያልኩት ኢትዮጵያ ኢንተርፕራይዝ የኛ ተቋም እና በላይ ደግሞ የኢንዱስትሪ ሚኒስቴር አለ። እነዚህን ደግሞ ሊያሳልጥ የሚችልበት ምቹ የሆነ የኢንዱስትሪ ልማት ፖሊሲ አሁን ተቀርጾ ጸድቋል። የተለያዩ ከውጭ ሀገር የሚመጡ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሪን በማዳን ረገድ ከፍተኛ የሆነ አስተዋጽኦ አላቸው። እንደዚሁም አዳዲስ ፈጠራ መፍጠር የሚችሉ ወጣቶች በቀላሉ ፈጠራቸውን እውን በማድረግ ወደ ማምረት እንዲሸጋገሩ በማድረግ ላይ ትልቅ ሚና ያላቸው ናቸው። ትላልቅ ኢንዱስትሪዎች የተነሱት ትናንሽ ነገር እንደሆነ ይታወቃልና አነስተኛና መካከለኛ ኢንዱስትሪዎችም በትንሽ ነገር ተነስተው ትልቅ ደረጃ ለመድረስ ፈጠራቸውን በማዳበር ለመሄድ ትልቅ አስተዋጽኦ አላቸው። ኢትዮጵያ ካላት ተፈጥሯዊና ሌሎች አቅሞች አንጻር በአምራች ዘርፉ እያገኘች ያለችው ጥቅም እንደሚፈለገውና እንደሚጠበቀው አይደለም። ለዚህም በርካታ ምክንያቶች እንዳሉ የሚነሳ ሲሆን ለኢኮኖሚው ወሳኝ አስተዋጽኦ ያለውን ይህን ዘርፍ ለማሳደግ ስራዎች መስራት እንዳሉባቸው ይነሳል። ችግሮቻችን ምንድነው? ለአንድ ሀገር ወሳኙ ነገር ምንድነው? ማኑፋክቸሪንግ ነው። ማኑፋክቸሪንግ ወሳኝ ነገር ስለሆነ ይሄ ማኑፋክቸሪንግ ምንድነው በጣም ማሳደግ አለብን። ከሌሎቹ አገሮች ምንድነው እኛ ከነሱ ምንቀበለው ሳይሆን እኛ መቼ ነው መላክ ያለብን? ሁሉ ጊዜ ምንድነው እናመጣው ነው። ማምጣት ብቻ ሳይሆን ከዚህ በኋላ እኛስ መቼ ነው የምንልከው? ከአፍሪካ ሀገሮች ጋር ምንድነው ጆይንት ቬንቸር ሆነ የምንሰራበትን። ምክንያቱም አውሮፓኖች ዩሮፓን ዩኒየን ልክ እንደሚባሉት ሁሉ እኛ ደግሞ አፍሪካኖች አንድ ሆነን ቅርብ ካሉ ከአፍሪካ ጋር አፍሪካ ሀገሮች ጋር እንዴት መስራት አለብን? አገር ውስጥ ካሉ ማኑፋክቸሮች ጋር እንዴት መስራት አለብን? ከባለሀብቱ ጋር እንዴት መስራት አለብን? ከአስመጪዎች ጋር እንዴት መስራት አለብን? ምርቶቻችንን ለማመቸት አለብን የሚለው ነገር ወሳኝ ይመስለኛል። አነስተኛና መካከለኛ ኢንተርፕራይዞች ከየት ተነስተው ወዴት ይሄዳሉ እንዴት ነው የሚሄዱት የሚለውን የሚያመላክት ፍኖተ ካርታ አልነበር። ይሄንን ፍኖተ ካርታም ጭምር አዘጋጅተን አሁን ያሉ ቻሌንጆች ምንድናቸው? እድሎቹ ምንድናቸው? እነዚህን ቻሌንጆች እንዴት መሻገር መቻል ይኖርብናል? እድሎቹን ደግሞ እንዴት አሟጠን መጠቀም መቻል ይኖርብናል የሚለውን ሁኔታ ሊያመላክት የሚችል ፍኖተ ካርታ አዘጋጅተን የ10 አመት ሮድ ማፕ አዘጋጅተን ወደ ተግባር ገብተናል። ስለዚህ እነዚህ ስራዎች ዘርፉን በሙሉ አቅም ወደ ተግባር እንዲገባና ዘርፉን ለመደገፍ የሚያስችል ሙሉ እድል የሚፈጥር ስለሆነ ይሄንን ታሳቢ ያደረጉ ስራዎች እየተሰሩ ናቸው። መንግስትም ለዚህ ዘርፍ ልዩ ትኩረት በመስጠቱ እነዚህን መሰረታዊ የሆኑ ስትራቴጂክ ዶክመንቶችን አዘጋጅተን ነው ወደ ተግባር የገባነው።
በየትኛውም ዘርፍ ስኬታማ ለመሆን የሚዘጋጁ ፖሊሲዎችና ስትራቴጂዎች ወሳኝነት አላቸው። ከዚህ ባለፈ ግን ፖሊሲዎችና ስትራቴጂዎችን ተግባራዊ በማድረግ የተያዘላቸውን ዓላማ እንዲያሳኩ ማድረግ ያስፈልጋል። በአምራች ዘርፉ በተለይ በአነስተኛና መካከለኛ ዘርፍ የተዘጋጁ ፖሊሲና ስትራቴጂዎችን በተገቢ መንገድ ወደ መሬት በማውረድ የሚጠበቀው ለውጥ እንዲመጣ ማድረግ ይገባል ተብሏል። እዚህ ላይ ያለው ፖሊሲ በፍጥነት ወደ ታች አለመውረዱ ትልቅ ተግዳሮት ነው። ምክንያቱም መንግስት እዚህ አንድ ፖሊሲ ያወጣል፣ ታች ወርዶ መሬትስ ወርዶ ወደ ስራ መውረድ ብቻ አይደለም፣ ወደ ስራ እስኪቀየር በጣም ብዙ ሰዓቶች ይፈጃሉ። ስለዚህ ያ ፖሊሲ በሚዲያ ልትሰማው ትችላለህ፣ በሆነ ቦታ ልትሰማው ትችላለህ። ወርዶ ታች ለኢንተርፕራይዙ አገልግሎት እስኪሰጥ ድረስ ረጅም ሰዓት ያ ማለት ጊዜ ማለት እንዴ መንግስት አሁን በየሶስት ወሩ ነው አይደል ያቀደ ያለው እየገመገመም ያለው ያ በየሶስት ወሩ ያቀደ ያለው እየሰራ ያለውን ፖሊሲ በፍጥነት ታች ወርዶ ለውጥ ማምጣቱን አለመምጣቱን በጣም ታች ወርዶ መሰራት መቻል አለበት ብዬ ያ ነው ተግዳሮት። የህጎችና ፖሊሲዎች ደንቦች ተፈጻሚነት ላይ ሲደርሱ ብዙ ጊዜ የመሸራረፍ ነገር ይኖራል። እስካሁን ድረስ የነበሩን ህጎች ደንቦች ደግሞ በጣም የቆዩ ነበሩ፣ ለብዙ ጊዜ የቆዩ ናቸው። ከአምና 2015 ጀምሮ ነው አዳዲስ እኛ የተቋቋመንበት ደንብ አለ። እንደገና ደግሞ የኢንዱስትሪ ልማት ፖሊሲ እኮ የአምራች ኢንዱስትሪ ልማት ፖሊሲ በቅርብ ጊዜ ወራት ምናምን አንድ ወርም አላስቆጠረም ሁለት ወር ከጸደቀ፣ እነዚህ ፖሊሲዎች እንዳይሸራረፉ ከዚህ ቀደም በነበረው ሂደት ውስጥ እንዳይሸራረፉ የምናደርግባቸው መካኒዝሞች የምናረጋግጠው አንዱ ቼክ ኤንድ ባላንስ ሜተድ አለ። እንደኛ እቅድ እናወጣለን። እቅዳችንን ወደታች መውረዱን እቅዱን በአግባቡ ከክልሎች ጋር ተናበን እናወርዳለን። ከዛ የእኛ መዋቅር በየኳርተሩ ክትትልና ድጋፍ ያደርጋል። ክትትል ብቻ ሳይሆን እቅዱ እንዲፈጸም ደንቡና ፖሊሲዎችን ህጎችን የወጡ አዋጆች እንዲያውቋቸው ስልጠናዎች ይሰጣሉ። ፖሊሲዎችና ስትራቴጂዎች ሲነደፉ እነዚህ በአንድ ጊዜ ወደ ተግባር ተቀይረው ወዲያውኑ ለውጥ ያመጣሉ ማለት አይደለም። በየደረጃው እነዚህን ፖሊሲዎች ስትራቴጂዎች ምንነት በሚገባ ግንዛቤ ማስጨበጥ፣ ይህንን የሚተገበሩ አካላትን አቅም መገንባት ይጠይቃል። ስለዚህ እነዚህ ፖሊሲዎች በቅርቡ በተለይም ከለውጡ በኋላ ለዘርፉ የተሰጠውን ልዩ ትኩረት ታሳቢ በማድረግ የወጡ ስትራቴጂዎችና ፖሊሲዎች ናቸው። ስለዚህ በየደረጃው ግንዛቤ እየፈጠርንባቸው ናቸው። ግንዛቤ መፍጠር ከጀመርን ግን ወደ ተግባር መግባት ከጀመርን በኋላም በርካታ ለውጦች እየተመዘገቡ በማምረቻው ዘርፍ ቀዳሚ ሆነው ከሚጠቀሱ ተግዳሮቶች መካከል ለምርት ሂደት መሰረታዊ የሆነው የመሬት ችግር ነው። ይህ ችግር በሁሉም ደረጃ በሚገኙ አምራቾች ዘንድ ይነሳል። በመሆኑም ችግሩን በዘላቂነት መቅረፍና ዘርፉ ለሀገር ኢኮኖሚ ያለውን አስተዋጽኦ እንዲወጣ ማድረግ ተገቢ ነው። በአነስተኛና መካከለኛ አምራቾች የሚነሳውን የመስሪያ ቦታ ችግር ለመቅረፍ ክላስተሮችን የመገንባት ስራ በፌዴራል ደረጃ ተጀምሯል። ያው በእኛ በኩል ትልቁ ችግር የቦታ ነው። የመስሪያ ቦታ ችግር በጣም አለ። እንድነው በኪራይ ነው እየሰራን ያለ ነው። ቤዝመንት ላይ ነው የምንሰራው እና የመኖሪያም ቤት እንደመሆኑ ፉሊ መስራት አልተቻለም። መግባት የማይችሉ ማሽኖች አሉ። ትልልቅ ክብደት ያላቸው ማሽኖች ስላሉ ውስጥ አስገብተን ማሰራት አልቻለም። ሌላው ደግሞ የፓወር ነው። ፓወር ችግር አለ። የመኖሪያም በመሆኑ ፓወሩን መጠቀም አንችልም በፉሊ። ሌላው የሰው ኃይል አለ። ቢሰራበት በጣም ብዙ ሰዎችን መቅጠር ይችላል። ከ50 በላይ ሰዎችን ማስተዳደር የሚችል ነው። ከዚህ ቀደም የእነዚህን የማምረቻ ቦታ ክላስተሮችን በታችኛው መዋቅር ብቻ ነበር የሚመራው። ነገር ግን አሁን በተወሰነ ደረጃ የመገንባት እድል ሰጥቷል። ለምሳሌ ይህ ተቋም በፓይለት ደረጃ በተወሰኑ ከተሞች ላይ ወይም ክልሎች ላይ ከክልሎች ጋር በመነጋገር በጀት በማፈላለግ ይገነባል። እነዛ የሚተዳደሩበት ስርዓት እንደ ፓይለት ተወስዶ ሌሎቹም በዛ መሰረት እንዲሄዱ ኢንተርፕራይዞች ወደ ኢቭን የማምረቻ ክላስተር መንግስት ብቻ ገንብቶ አይችለውም። በፕራይቬት ሴክተሩም እንዲገነባ ፕራይቬት ሴክተሩ ራሱ ገንብቶ ልክ እንደ ሪል ስቴት እንደ ሌሎች ትልቁ ችግር በጣም ትልቁ ችግር ጎልቶ የሚወጣው የማምረቻ ቦታ ስለሆነ ቅድም አንተም እንዳነሳው፣ ስለዚህ እሱን ችግር የምንፈታበትን የተለያዩ መካኒዝሞችን ይዞ መጥቷል አሁን ያወጣው ደንብና አዋጁ ፖሊሲው። ስለዚህ ከዛ አንጻር ይህንን ችግር በዛ እንድንፈታለን ብለን እናስባለን። ሌላኛው የዘርፉ እንቅፋት ሆኖ የሚጠቀሰው የፋይናንስ ችግር ነው። በአምራች ዘርፉ የተሰማሩ በሙሉ አቅማቸው እንዳይሰሩ ያደረጋቸው የፋይናንስ እጥረት መሆኑን ያነሳሉ። ይህ ችግር ሊቀረፍ እንደሚገባ አምራቹ ሲያነሱ የኢትዮጵያ ኢንተርፕራይዝ ልማትና የኢትዮጵያ ልማት ባንክ ችግሩ እንዳለ በማመን ለመፍትሄው ስራዎችን እያከናወኑ ይገኛሉ። ሌላው ደግሞ የፋይናንስ ነው እንዳልነው፣ ያው የሁሉም የብዙ ሰው ችግር ነው። ፋይናንሱ ላይ ያው ትንሽ ብንደገፍ ወርኪንግ ካፒታል
ያለሉ ነገሮች እንደዚህ ችግር አለ። ፋይናንስ በሁለት ነው ምን ከፍለው ወለድ ያለውና ወለድ የሌለው ወለድ አልባውንም ይፈልጉም አሉ። የወለድ ያለውም የሌለውም አለ። ፋይናንስ አሁን ጥሩ መሻሻል አለ ማለት ንባት ባንክም እስከዛሬ ያልደፈረውን ወለድ አልባ ፋይናንሶችን ጀምሯል። ስለዚህ ሁሉም እንደየፍላጎቱ የሚስተናገድበት መጥቷል። የፋይናንስ አቅርቦት ከአነስተኛና መካከለኛ ኢንተርፕራይዞች በተለይ በቂ ኮላተራል በኮመርሻል ባንኮች አማካኝነት የሚጠየቀውን ኮላተራል በበቂ ደረጃ ማቅረብ አቅማቸው ውስነት ስላለው የፋይናንስ አቅም ችግር አለ። ይህንን በተቻለ መጠን በአንድ በኩል ቁጠባ አነስተኛና መካከለኛ ኢንተርፕራይዞች ቁጠባን እንዲቆጥቡ በማድረግ ዜጎች የቁጠባ ባህል እንዲያዳብሩ በማድረግ የፋይናንስ ተቋማት በቂ የአቅም የማበደር አቅም እንዲኖራቸው የማድረግ ስራ እየሰራን ያለ ነው። በሌላ መንገድ ደግሞ በልዩ ሁኔታ ለአነስተኛና መካከለኛ ኢንተርፕራይዞች ከተቃለየ ብድር ፖርትፎሊዮ በተሻለ ደረጃ ብድር ማግኘት የሚችልበትን እድል እየተፈጠረ ነው ያለው። ፋይናንስ የሚሉት በርግጥ ስህተት ነው ይያልኩ አይደለም። ፋይናንሱ የነሱ ችግር ነው ብለው ያንሱት ያሉት የሥራ ማስኪያጃን በተመለከተ ነው። ሥራ ማስኪያጃ ማለት የወርኪንግ ካፒታል ማለት ነው። ኢትዮጵያ ልማት ባንክ ወርኪንግ ካፒታል አያቀርብም በቀጥታ ለነሱ። ለዛ ነው የኛ ችግር ያለውንም የማይሆነው። ነገር ግን እኛ ከአበዳሪ ለጋሽ ሀገራት ጋር ድርጅቶች ጋር በመተባበር ከፍተኛ የሆነ ገንዘብ ለስራ ማስኪያጃ የሚሆን በባንኮች በኩል እንሰጣለን። ባንኮች እንዲሰጡ ማለት ነው። ስለዚህ ባንኮች ያንን በሚገባ ከሰጡ የስራ ማስኪያጃም ችግር ብዙ ላይገጥማቸው ይችላል የሚል አለን። ምክንያቱም ይሄ ገንዘብ የሚሰጠው ለዚህ ፕሮግራም ብቻ ነው። ነገር ግን ባንኮች ጋር ከገባ በኋላ ባንኮች በሚገባ ለአነስተኛና መካከለኛ ኢንተርፕራይዞች እየሰጡ እንዳልሆነ መረጃዎች እያሳዩ ነው ያሉት የሚደርሰው። ስለዚህ አሁን ኢንተርፕራይዞቹ እያነሱት ያሉት ያንን ነው፣ የስራ ማስኪያጃ ነው። አሁን አሰራራችን ለማስተካከል እየተገደድን ነው ያለ ነው። አንደኛ ይህንን ብቻ የተሰጣቸውን ገንዘብ ለተገቢው ዓላማ ብቻ ለሚሰጡ ባንኮች ብቻ ይህንን በገንዘብ የማስተላለፍ እንትን እየሰራ ነው ያለ ነው። ሁለተኛ ብዙውን ገንዘብ በማይክሮ ፋይናንሶች በኩል እንዲሄድ። የኢትዮጵያ ልማት ባንክ እንደሚያነሳው በአምራቾች በኩል ብድር ለማግኘት አስፈላጊውን መስፈርት አለማሟላት የሚስተዋል ችግር መሆኑን አስታውቋል። ከውጭ ምንዛሬ ጋር በተገናኘም አሁንም ተግዳሮት ሆኖ ሊቀጥል የሚችልበት እድል ቢኖርም ሌሎች የውጭ ምንዛሬ ማግኛ ፕሮጀክቶችን የማፈላለግ ስራ እየተከናወነ ይገኛል። ኢንተርፕራይዞቹ ራሳቸው ለኢንቨስትመንት ሲመጡ 20% የሚሆነው ለስራ ማስኪያጃ የሚያስፈልገውን ማቅረብ አለመቻል አቅም ውስንነት ነው። ከዚህ ተጨማሪ የሼድ ጥረት መኖር ስትራክቸር ላይ ደግሞ በተለይ የመብራት ኃይል አንዳንድ ቦታ ላይ በሚገባው መልኩ በጊዜ አለማግኘት፣ እነዚህ ናቸው ተግዳሮት እንጂ ኢትዮጵያ ልማት ባንክ ወደ እርሱ የመጡትን በፋይናንስ በኩል እስካሁን ባለው ሙሉ አቅም ተጠቅሞ እየሰራ ነው ያለው። አሁንም አቅሙ እንዳለ ነው ተጨማሪዎችን ለማስተናገድ። የውጭ ምንዛሬ ግን ወደፊት በጣም ተግዳሮት እየሆነ የሚመጣበት ሁኔታ እየመጣ ነው። ምክንያቱም ከዓለም ባንክ ጋር የነበረን ፕሮጀክቶች እያለቁ ናቸው። ተጨማሪ የዓለም ባንክ ፕሮግራም በቅርቡ ይጀመራል የሚል ሀሳብ አለ። እስከዛው ድረስ ግን የመንግስትን ድጋፍ ሊጠይቀን ይችላል ብዬ አስባለሁ። በአነስተኛና መካከለኛ አምራቾች የሚሰሩ የፈጠራ ስራዎች ለሀገር ኢኮኖሚና የቴክኖሎጂ ሽግግር ወሳኝ ሚና አላቸው። በመሆኑም በዘርፉ ውጤታማ ለመሆን የፈጠራ ስራዎችን ለማበረታታት የሚያስችል ስራ ሊከናወን እንደሚገባ ተጠቁሟል። ይህን ነገር ብፈጥር ማን ነው የሚገዛኝ? ማን ነው ባለቤቱ? ባለቤቱ ማን ነው? ከላይ ነው የሚሰጠህ። የቸገረህን ነገር ነው የምትሰራው። ሀገሪቱ ላይ ያለውን ችግር አይተ ነው ልትፈታ የምትለው፣ ወይም ደግሞ ሌሎች የቸግራቸውን ነው። ይሄ ተግዳሮት በጣም አለ። በጣም ልንሰራበት ይገባናል። ያን ብቻም ሳይሆን አንድ ቋት ሊኖረን ይገባል። እንደዛ ካልክ ለምሳሌ ህብረት ስራ ዩኒየኖች አሉ፣ ገበሬ ህብረት ስራ ዩኒየኖች አሉ። እነዛ ዩኒየኖች ምርታቸውን ሲያመርቱ በአመቱ በመጀመሪያው አመት ላይ ምርታቸውን ሰብስበው የሚያስገቡበት አለ። ስለዚህ እነዚህ ኢንተርፕራይዞች ገበያውንም ስራውንም ማስታወቂያውንም አራቱንም አንድ ላይ መያዝ አይችሉም። ስለዚህ
عند يسرع قوات لفترة لن يقبل كريتي أدرغة وطاعت با incubation center عما كاينات incubate تدرغو ودى مت أبتا كبابي بيزنس بلاوننا يأواجنا تناثنيزو اندي دراجنا اندي أمرت يما درغ هيدا توجي نورالو النزي بتاعم بتكتو بسامبل يموكرنا چوالا چون اغروش نا چون داگر اچي باك اسلالوني چاهم كلوچم كريتي واب براسا چون داكو عمو اكتا چات ستوال وردي يميدوبت هيدا سندالة information عالنا ورميانا يتوسنو كلوچ لأ سلزي በተለይ የፈጠራ ባለሙያዎች መደገፍ ከቻለ ኢንቨስትመንቱን ዝም ብሎ አንድ ሶርስ ላይ ብቻ ውልዴ ከባላሀብት ወይም ከልማታዊ አርሶ አደር ወይም ማድናግኝቶ ወይ ከዲያ ብቻ ሳይሆን ከዩኒቨርሲቲ ምጡ እኛ ይግሮ ያረግናቸው በጣም አቅም ያላቸው ዩኒቨርሲቲን ባይገቡ ቤታቸው ሆነ ፈጠራ ችሎታ ያላቸው ባይማሩ እነዚህ ሰዎች ምናቅፍበት አንዱ የዚህ ክሬቲቭ ሀብን የማነቃቃት እሱን በደንብ አጠናክሮ የሚሄድ ሐሳብ የያዘ ነው ይሄንን ደግሞ በማኑዋል ደግፈን ቀጣይ ማኑዋል በተለይ ኢንቨስትመንት ፕሮሞሽን ማኑዋል በሚዘጋጅበት ጊዜ ይሄንን ታሳቢ አድርጎ እንዲዘጋጅ ነው ያሰብነው። አምራቾች በዘርፉ ስኬታማ ለመሆን ጠንካራ ስራዎች እንደሚያስፈልጉ ያነሳሉ። በተለይ የሀገር ውስጥ ምርት ብራንድ እንዲኖር በማድረግ ከትርፋቱ መጠቀም እንደሚገባ ሲነሳ መንግስትም ለዚህ ተግባራዊነት ስራዎችን እያከናወነ ይገኛል። ብራንድ ምንለው ነገር ግን የለንም ያልኩት ምን አይነት ነው? ትላንትና ጥቃቅና አነስተኛ ኢንተርፕራይዝ ዝም ብሎ ያልሆነ ነገር ነው የሚያመርቱት ወይ እንደሞ ተናንሽ ነገሮች ነው የሚለው ሰው ላይ ብራንድ ተሰርቶበታል ያንንም ብራንድ ማስለቀቅ ያስፈልጋል። አሁን የኛ ትልቁ ነገር ምንድነው የውጪ ባላብት ላይ አሁንም ዲፔንድ የምንሆንበት ነገር ነው። በአገር ልጅ በአገር ምርት በአገር ስራ የመኩራት በአገር ምርቶች የመጠቀም አሁንም አናሳነት ይታይብናል። ያ ማለት ምንድነው እኛ ወይ እኛ የሰራነው እኔ የሰራሁትን ነገር እኔ መጠቀም ሌላው የመጠቀም ራሱ ምንድነው ከላያለው ከመንግስት ማካል ምንድነው በአገር ምርት ላይ የመኩራት ነገር ክፍተት እንዳለ ነው ምንናየው። ለምን አንድ የውጭ ድርጅት ምንለው ለምሳሌ ህንዶች አሉ ቻይናዎች አሉ ሌሎች አውሮፓ ሀገሮች እዚህ የገቡበት እነሱ ምርቶቻቸውን ከዛምተ ወደ አገራቸው እየላኩ ነው። እኛ ደግሞ እዚህ ምናመርተው ነገር የኛ ህብረተሰቡን ከተጠቃሚነት በጣም ጨምሯል። ከዚህ የበለጠ ምንድነው ወደ ህብረተሰቡ መግባት የሚችልበት የሀገር ውስጥ ምርትን መጠቀም እንዲችል ሰው አትሊስት መንግስት የሚገዛቸውን ፈርኒቸሮች የቢሮ ፈርኒቸሮች በራሱ መግዛት እንዲችል ወይም ደግሞ ሌሎች ነገሮች እንዲችል አንዳንድ ክልሎች የኛን መነሻ አድርገው እንዲሰሩ አድርገናል። የተሻለ የግዢ ስርዓት እንዲኖር የመንግስት ግዢ ከኢንተርፕራይዞች ከአምራች ኢንዱስትሪዎች ነፃ ውድድር ተደርጎ እርስ በርሳቸው ተወዳድረው እንዲጠቀሙ የማድረግ በእንደዚህ ሁኔታ ላይ ተወሰነ ክሮስ ቼክ እናደርጋለን። እኛ በውጭ በተመረተ ማሽነሪ ተጠቅመን ማምረት ብቻ ሳይሆን ያንኑ ማሽነሪ ራሱ የማምረት አቅም መገንባት ይቻላል። አንዱ ማሽን ራሱ የማምራት አቅም መገንባት መቻል አለብን ብለን እየሰራን ነው ያለነው። የተለያዩ ማሽነሪዎችን የሚያመርቱ ኢንዱስትሪዎችን የመለየት እነዛን ኢንዱስትሪዎችን ለይተን ለነሱ ብቻ አቅም የመገንባት ከተለያዩ ከውጭ አካላትን በመጋበዝ ልዩ ድጋፍ እንዲደረግላቸው የማድረግ ስራ አቀደን የተንቀሳቀስን ያለነውና በተለይ አዳዲስ ፈጠራ የሚፈጥሩ አካላትን በተቻለ መጠን ለማገዝ ጥረት ለማድረግ የተሰሩ ያሉ ስራዎች አሉ። እኔም ለለም ይችላል ምንድነው ትልቅ አቅም አለን። ያንን ትልቅ አቅም ለመጠቀም ልማት ባንክ የተቻለውን ያህል ቀደም እንደተባለው ከፍተኛውን የሰው ኃይልም ገንዘብም መድቦ እየሰራ ነው ያለው። ሌሎች ባንኮችም ለዚህ ዘርፍ ትኩረት መስጠት አለባቸው። ምክንያቱም ይሄ ዘርፍ ካላደገ አገር እንደ ሀገር ጠንካራ ኢንዱስትሪዎች ተወዳዳሪ ኢንዱስትሪዎች አይኖራትም ስራ ፈጠራም አይኖርም ያ ማለት ነው ኢኮኖሚ እድገት አይኖርም። ኢኮኖሚ እድገት ካልኖረ ደግሞ ግብይቶች አይኖርም። ግብይቶች ካልኖሩ ባንኮች አይኖርም። ሶ ተመልሶ ጉዳቱ ፋይናንስ ሴክተሩ ላይ ነው።